ومشي نبي I'm lucky we and exhausted by mistake. I'm lucky. ناي ورزي تلوبلش لغيتا سي عند سو كبر يا مد انرتاچو لغيتا كبر علي كبر علي كبر كبر علي كبر كبر علي كبر علي كبر هاليلويا سي اغزابر هو بيسي بينيا بيتوسي بينيا بيتوسي بدي مجيش انديا بينيا بيتوسي بينيا بيتوسي يمين ملك يمين ملك بتلاي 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 بيا تقمت بيا تقمت بيا كيمبوت بيا كيمبوت اوقشال اگر بيت اكوابي قوينا بدك اگرش بالاكم ما ما هي نو بيتاچون هيوتاچون يغولاچو بلتو نو مايو يمتا منفسو يمتا اسي بغيتا بيسوس بس يالله بغيتا بيسوس دغمسين بغيتا بيسوس دغمسين بغيتا بيسوس دغمسين بغيتا بيسوس بتام يغرم اي لينغريش اني زاري بالصلي اندي نو ميونه بيتاچو صن تگست منيش نات اهتي نات تگستنا نهوم يفاتالو اي هونم قتلو انچنا نوح منيش نو بالي نو اي تفاتالاچو بيسوس Isi amen. Amen. Men bosu plano ehino. Menen konjo bituny. Menen wodi wodi biti kidano ehino. Zare ehino ya ferrosku yallo. Amen. Omachu le geta kramse. Kibir le geta deselo. Ulul tachu kesi balay. Ah. Ulul ta. Entante yalle. Keto yalle mena. Besamai bemitir. Ante kenye mena. Sarim skana yimsal lakim skana yimsal sarim skana yimsal lakim enil tachi sama entante yalle kato yellemna basmayi bemtir altekenyemna yimsal sarim skana yimsal abe tabe tabe Shimsal, sare miskana. Shimsal, abetare. Birtu tamlo tamlo pele pumba sunat katlo. Alli dene iyale manur sim mtezallo. Yatada kafu shambo poma honon tausayoke. Dingeta sabro wate. Sasso metamamenya o Anema balaye laire kosen shom yallu alfara andene gitbek korallu Anema Hallelujah leso yemachal egziaber zare behiwotish lemejemerya gize enkuan dessalesh Amen lemejemerya gize behiwot zemenish zare enkuan dessalesh Amen yo begeta fit እሰይ እስተሽሙለ ዘንድ አሹ ከዛሬ ማታ ጀምሮ ቤታችሁ ላይ ቆንቋ የሚያደባልቅ መንፈስ ይመጣል አሜን ፍቺ አይሆንም አይሆንም ሞታ አይሆንም አይሆንም ሐዘን አይሆንም አይሆንም ሰላም ይሆናል ይሆናል ክብር ይሆናል ይሆናል አረ ነገር አይበላሽ አይበላሽ እስቲ አንተ ነገር አይበላሽ ነገር አይበላሽ አሜን እህቴ አውስትራሊያ ያለሽው አውስትራሊያ ያለሽው ባልሽ ናሆም ያንቺ ሆኗል ባልሽ ናሆም ያንቺ ሆኗል ከሱት ወልጅ ያለሽ ለጌታ በደምሲ የታል ክብርስቲ እንድን ታች ይሰማ አበቃለት ህይወቴ አከተመ ቢየነበር በትሬ ለመለመ እንኳን ደስ አለሽ ቢያት እንኳን ደስ አለሽ እሰይ አሜን ሃሌሉያ አሜን ጌታ ካንቺ ጋር ነው አሜን አቆጣ ከሰይጣን ማለት ነው ሰይጣን ለክፉ ነው ያሰበው ነገሮችን ዛሬ ከጸለይኩ ወይ መልካም ይቀየራል አሜን እኔ የማወራበት ሐሳብና መንፈስን ተረጂ
ህይወቱን ታሪኩን ሳታቂ ጀምረሽ እንዳታ ቆሚ ግራ ገብቶሽ እንዳትጅ ግራ ገብቶሽ እየሶ ማነው የምትይ በህይወት አሁን ጌታ ዲቴል ያሳየኛ ግራ ገብቶሽ ነው ማየው ነው አይደለም ለጌታ እስቲ አንድ ሰው ያጨብጭብ ደስ ያለው ሰው ሃሌሉያ ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል አንዴ ቆምልስቲ አንተ እንዴት ነህ ለይ እስኪ እኔ በስ ከዚህ በኋላ እወጣለሁ እቀባለሁ አገለግላለሁ አልመለስም ና ቶሎ ብለህ ወደዚህ ለጌታ እስቲ ክብር እስቲ እልልታችሁ ይሰማሰው አንተ ናስቲያ አይ አንተ ምገርም ነው አሜን አንዴ ትመጣለህ ባይብል ያስከው ና በዛ በኩል ዘመን ደርሷል አሜን አንድ ሰው ኢየሱስ አይልም ኢየሱስ ድገም እስቲ ኢየሱስ አንዴ ድገም እስቲ ኢየሱስ እስቲ ጂን ያርገለ ከዛሬ ጀምሮ በስ ምርኮ ይመለሳል ታሪክ ይቀየራል አንተ ልብን አዘጋጅ ጌታ ላንተ የ13 አመት ጥያቄ አሁን ሊመለስ ነው ነገር ያማረ ይሆናል አሜን አንዴ ቆም እስቲ የት ነው ቤቴ አንተ መርካቶ ኑሮም እዚህ ነው ቀራይ አይታ ሰሞኑ አይቻለሁ ተብቀኝ አንተ ሰው እንኳን መጣ ቆይ መጣለ አንተ ጋር ለምን በስራ በኑሮ በትዳር በልጅ እንዳትባረክ ይሄ ጉዳይ ሁሉ ለምን እንደቀረታቃለ አላውቅ ሲጂ እንዲህ አርግስት አንተ ሁሉ መጥቶ ሁሉ አንተ አሁን ባዶ ቆምክ ሰው ነህ እውነት ነው ነገሮች መጥቶ ነበር ወነት ነው ጀምረ ነበር አዎ ለዛም በልጅነት ጌታ አስቦ ነበር ወነት ነው ከተወሰነ ጊዜ በኋላ ሁሉ ከእጅ ወጥቷል ደግሞ ተበተኗል ወነት ነው አሁን ምን ያደረክ እንዳለ ራሱ ላንተ እንኳን ይገባል ወነት ነው ምንድነው የምሰራው ምንድነው ማደርገው እስከመቼ ነው በዚህ ኮንዲሽ የሚቆየው ቀጥሎ የትዳር ጉዳይ ምንድነው ማደርገው የት ነው ደግሞ ቀጥሎ ምን የምችለው አገለግላለሁ አላገለግልም እስከመቼ ነው አዲስ አበባ የሚቆየው ከአዲስ አበባ የሚወጣው መቼ ነው አዲስ አበባ ለምን ገባው ምጥለ ጉዳዮች አለው አዎ ሁሉ ቦታ ለቆ ነው ማይከ ኦነስ ነው አንተ አሁን ከበሰብ ተለይተ ከኑሮ ተለይተ ከራስህ እንኳን ተለይተ ያለ ሰው ነህ ሲንግል ቆመ ነው ማይክ አሁን እንዲህ ሊሆነ ይሄ ስንት ነው አምስት ነው በጸጋ በትዳር አሜን በፋይናንስ አሜን በልጆች አሜን የአሜሪካ ቪዛ አሜን የካናዳ ቪዛ አሜን ልሰጥ ጊዜ ደርሷል አሜን ጌታ ለጌታ ክርስቶስ እሱምየ ያለ ስጋት ልቀመጥ ጂተዘልየ ጌታምየ የምን ጭንቀት ጌታምየ ያለ ፍራት ልቀመጥ ጂተዘልየ አይሰከየም ኮበርግቲ መታ ሁሉንም ነገሬን አዲስ ያረካ እሱ በቀጥ ሲሳይን ታቃለህ ሲሳይ ያቃለው የት ነው የምታቆስ ሲሳይ እዚህ አዲስ አበባ ውስጥ ቃልት ሲሳይና ዮሐንስ የሚባሉ ሰዎች አጥናፉ ምን ነው አባቴ ነው ሲሳይ አጥናፉና ዮሐንስ የሚባሉ ሰዎች አንተ ገና ተወልደክ በአምስት አመት አንተ ይያልክ ከአባቴ ጋር አባቴ የቀበለ ዋና ሊቀመንበር ሆኖ ከሱ ጋር እየሰሩ የነበሩ ሰዎች ናቸው ሲሳይ የሚባለው ምክትል ነው በዛ ጊዜ የታል ክብር ስለጌታ የታል ክብር የኔማ ደስተኔማ የኔማ ሰላሜኔማ የኔማ ደስተኔማ ከሰላም አይደለም ከመንፈሱ ነው በብርም በወርቅም የማይገዛው ወንጀል ሙኝን ማምንኩት ካለ ሰላም ከውስጤ ይፍለቀለቃለ አከሰኛ ከሰ አራተይኑ ያየ በመንፈሱ ነክ እታሰራለ ምርሷል ከመታሰሪ በፊት ሰዎች እንዳያገኙ ተደብቀ ጫካ ዞራሃል
ዙር ያለ ለአምስት አመት ሽፍታ ነበር ሽፍታ ነበር ግን ለጌታ መንፈስ ክብር ይስጥያን ሲያበቃ አባቱን የገደለ ሰውዬ ለምን እንደገደለ ምስጢሩ ተነግሯል አባቱ በሰው እጅ ሞቷል አባቱን ገደለ በገደለው በዚህ አዲስ አበባ ነበር አክስት ነበረች ወደ ውጪ ሊሄድ ሲል አስያዘችው አስያዘችው ታሰረ በ80 ቆይ ያ ሰው ስሙ ሙሉ ነው ይጨበጨ ክብር ለጌታ እስቲ የታል እንልታችሁ ከዚህ በላይ አበቃለት ህይወቴ አከተመ የነበር በትሬ ለመለመ አይቆረጥ በኢየሱስ ፍጹም ተስፋ ይባርካል ዳርቻን ያስፋ ሃሌሉያ ዛሬ የቃሉ ሐሳብ እንዲህ የምንና አንድ ጊዜ ብቻ አስበኝ ምን በለኝ አስበኝ ሁለት እጅ ከፍ አድርግልኝ በጌታ ፊት እኔ እናገራለሁ ዛሬ ማታ የብዙዎቻችሁ አቅማችሁ ይታደሳል አሜን ኃይላችሁ ይታደሳል ምርኳችሁ ይመለሳል አርጋችሁ ይቀየራል እንኳን ቤታችሁ ላይ እየሰራ የቆየው ክፉ መንፈስ አንተ ትበቀላለህ አሜን እሺ እኔ በቀላል በሰለ እኔ በቀላለሁ አሜን እኮትስ ታለለ እጅ ዘርጋ እንደዚህ እንዲያርክ እኔ የምን ነው በጥይት ተመትች በጥይት ለጌታ እስቲ ክብር ደስ ያለው ሰው እልልታ ጭብጨባ የሚገባውን ክብር እስቲ ለክሶ ማታ ቢሆን ወደሳ ይሆናል ሁሉን ቻዩ ጌታ እግዚአብሔር እናሳ ለክሶ ማታ ቢሆን እግዚአብሔር ሆይ ስሜ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ በማወቅም የሰራሁትን የትኛውንም ኃጢአቴን ድካሜን ይቅር በለኝ አድሶ አድርገኝ አንድ ቻንስ ስጠኝ አንተን አገለግል ዘንድ ምሕረት ይብዛልኝ በጌታ በኢየሱስ ስም አሜን በልሴ አሜን ለጌታ እልልታ ጭብጨባ እስቲ ላንተ የህይወት የነፍስ ጥያቄ ዋና ይሄ ነው ከትንብትም ያለፈ ከእግዚአብሔር ጋር መታረቅ ትፈልጋለህ አዎ ና ሰላም በለኝ ለጌታ እልልታ ጭብጨባ ደስ ያለው ሰው
ተራ አንዴ ሃ መልስ ከዛ ተፋውሽ ተፋ ተፋውዝ ናስ ተፋው ነው ዘርጋጀን ከዛሬ ጀምሮ ምላሲ አፊ አይምሮ እጅ ተፋውሷል ትቀባለ ታገለግላል አሜን ና እንጂ ዘርጋ እንደዚህ አይነት የእግዚአብሔር ምሕረት አይቻላቅ ለጌታ መንፈስ አጥቶ ቆይ ቆይ ለኔ ጌታ እንደዚህ አንድ ቀን ምሕረት አድርጎልኝ ከዛሬ በኋላ በወዘን ደስታው አልችልም አንተ ሰው በህይወቱ ደስ ይበልክ አሜን በህይወቱ ደስ ይበልክ አሜን በህይወቱ ደስ ይበልክ አሜን እየጮኸ ግቢ ሶስተ ዙርና ጌታ ለልንታ ጨብጨባ ክብርስ አንተማ ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን ያጠና አንተማ ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን ያጠና አንተማ ትልቅ ነህ ሰማይን የሰራ አንተማ ትልቅ ነህ ምድርን ያጠና አትክሴ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል እሰይ እሰይ ስለሱ ደስ ያለው ዘው ካለ እስቲ ለጌታ ሃሌሉያ አሜን ከተወለድክ ከአምስት አመት ጀምሮ ያለው ታሪክ ነው አሁን ያወራው ያለው ከተወለድክ ከሰባት ከአምስት አመት ጀምሮ ያለው ታሪክ ነው አንተም ከዛሬ በኋላ ፍሬያማ ልትሆን ከዛሬ ጀምሮ ስኬታማ ልትሆን ጊዜ ደርሷል አሜን ዘመን ደርሷል አሜን አሁን ካለች ምስት ሌላ አግብተ ነበር አው በጣም አስቸጋሪ ሰው ነበር ከእግዚአብሔር ሰው ቆይ ሽግርሚ እግዚአብሔር ባስ መልጥ ኖሮ ይገሉ ነበር እግዚአብሔር አንተን ባስ መልጥ ኖሮ በቃ ባንተ ይወት የጌታ ምሕረቱ ብዙ ነው ከብዙ ቦታ ነው ወጣይ ያው በጌታ ፊት በተለይ ጣጣዎችን አያለሁ መጥፎ ጉዳዮችን አያለሁ አንተ ከፉን ደግን ደሃ ሆነ አግንተም አተም አልቅሰም ታስረም ተሰደን ባዶ ሆነ ከቤተሰብ ከህይወት ሁሉ ባዶ ሆኖ በአንዳንድ ጊዜ እንደው ሰይጣን አንተ ሊያሳብድ ሁሉ ነበር አዎ አንዳንድ ወደዚህ ልመጣተን ማለት ነው በኪሴ ውስጥ ያለው ሚስቴ ጎበዝ ነች ቆይ አንዴ እኔ ያሁን ምስታሪ ከሰው አልደረስኩም እኔ እዛ እኛው ነው ያለው አሁን ያዝልኝ እስቲ አንዴ እበቀላለሁ በል እበቀላለሁ ድገም እስቲ እበቀላለሁ መንፈሴ ልቤ አይምሮ ከኔ ጋር ይሆን እስቲ እበቀላለሁ በስ እበቀላለሁ ከወለል ጥለል በታች ዲያሞን ብቻ አይደለም ከዛም ያለፈ ሰይጣን ሊያደርገው ሊያሳጣው ህይወቱ እዛው እንዲቀር ከእስር ቤት እንኳን ጌታ እንደታወጣ ጌታ ያሳየኝ ነው ያለ ጊዜ ነው ጌታ ያወጣው ያለ ሰዓት ነው ያወጣው ልትወጣ በማትሮ መንገድ ያንተ ቤተሰቦች ሁሉ ከገዳይ ፋሚሊዎች ጋር ተስማምቶ ሲታረጉ አንተ ለብቻ ቀርተ ነበር ልክ ነው አባ አሁን ሁሉ ለብቻ ሆነ አንተ ለብቻ ሆነሃል ልክ ነው ወንድሞች አንተ ዘር የለም ጎሳ የለም ሁሉ ይያለ ሁሉ ያጣሶ ነክ ወንድሞቹ ወንድሞች አሉ ወንድሞቼ ከጎሳው ካረቁ መሬቴን ነቀጡኝ ሚስት ብቻ ነች እዚህ ምድር ላይ ያለች ቆይ ቆይ እቺኛ ምዝቆ አንተ ታሪክ ብዙ አላወቀች ግን ጌታ መልካም ነው እንኳን ደስ አለ አሜን እንኳን ደስ አለ አሜን እንኳን ደስ አለ አሜን ከዚህ በኋላ ደሃ አልሆንም በርሲ ከዚህ በኋላ ደሃ አልሆንም ድገምስቲ ከዚህ በኋላ ደሃ አልሆንም እግዚአብሔር ሆይ በርሲ እግዚአብሔር ሆይ ኮቴን ሸጨ ያደርኩበት ቀን ኮቴን ሸጨ ሻሸመኔ ላይ ያደርኩበት ቀን አለ ለጌታ እስቲ ማን ነው ክብርስቲ
آمين أبا ما كناو تشنورو حال آمين أبا التراتر منورنيا بالبيتي تشجرا تاغلا يمتامتو يبلا اتنورم آمين ياچي ملكان يونيچ بالبيتين گيتا يباركات آمين اسو انت لمانور ما ثرو سرا يلم تسرالچ تلفالچ تدكمالچ تسرالچ تلفالچ تدكمالچ بتا نگرو كله ملكام ايدلن آمين بتام تدكمالچ بتان تسرالچ آمين قال تگواله كزاري بورا لي بالبيتي ملكان كونجو تاماي بال هوني تنورال قال گواله بزياير فيت بوالا نگر يالو قال گواله لگيتا بدن بچبچبا لگيتا سللتا چبچبا مالري اني نيا تسمالري مالري كمو كنوس مالري مالري اني نيا تسمالري غتي كو يسوس فنرت موري اها ها اول كام اسيسا لا تيك اوف تانكو كتارن دابي ميلكو ميلكو اكك تنجابلتي فانا كو جابيسا I cover of fatty, carrera na pizza, atama tilka, sama enesara, atama tilka, mudrinya sana, atama tilka, sama enesara, atama tilka, mudrinya sana, worry to regama, worry gama na si. Tafidani halu fana masi itada bala ingam otole farsena raga ena nabitale amma amma utuma kenema utuma kenema utuma kenema wadri drega ma wadri gama nasi kala tafidani halu fana masi itada bala farsena Little touch of Tabachi Sama Atama to look at Sama Sara Atama to look at Hallelujah Nazi Kutwell Legate us to the Seattle Soya Church of Yemiga Bone Coverist. እሱ ፓስተር ሳሙኤል ይባላል እ የኔ ቦታ ነው ያ የኔ ቢግሩም ቦታ ነው እዛ በኩል ያለው አፖስትል መሐመድ ይባላል ቀጥሎ ያለው ፓስተር ማብራት ይባላል ቀጥሎ ያለው ፓስተር ዳኒ ይባላል ከማን ጋር ቁጭ እንዳልክ ታቃለ ግን አያውላችሁ የሰማችሁ ነው ሰው ቢሆን እንዲላ አንተ ከፉ እዛ ጉድ አድርገህ ቸርች ትገባለ ከቅዱሳኖች መንደር ጉጣ ነው ማለት ጌታ ግን ልጅ ይቅርብ ይያለው አሜን ከዛሬ ጀምሮ ከሚያገለግሉ ሰዎች አሜን ለጌታ ሰምሶቻችሁ አማች እስቲ ክብርታችሁ ይሰማ አሜን ክብር አለ ይክብር አለ ይክብር ክብር አለ ይክብር እግዚአብሔር የጠራው በቂ ነው ዳዊት
አባቴ ሐዋርያው በለኝ ሐዋርያው እኔ ብቻ አይደለም እኔ ብቻ አይደለም ልጄ ሻሎምም ናትም መጥቶ ይቀበሉ በል ልጄም ሻሎምም ናትም መጥቶ ይቀበሉ ያገለግላል በርሴ ያገለግላል ገና ይወልዳል በርሴ ገና ወልዳለሁ ሄድ ስፋ ለጌታ እልልታ ጭብጨባ የድልታችሁ ሰማ Let it yarrake, yarrake, let it get.